بسم الله الرحمن الرحيم الحمد لله رب العالمين وبه نستعين على أمور الدنيا والدين وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد وندموشي السلام عليكم ورحمة الله وبركاته الله فقدو لن با ላለፉት ጊዜያቶች በ 4 የኢማሙ አነዋዊ ኪታብ ላይ ተመስርተን የምናደርገው መማማር በዛሬ ለት አምስተኛ ክፍል የ 4 ሁለተኛው ዲስ ላይ ደርሰናል ዛሬው በዚህ ክፍል እንድንነጋገር ወይም እንድንተዋወስ የፈለግኩት ነቢዩ ለ ላ ለህ ወሰለም በዛ አንድ ሰው ነቢዩ ጋር ላ ለ ወሰለም መጣና ጠየቃቸው የሚለውን ዲስ እያስረዳን ነውና ይህ የመጣው ሰው ጉዳይ ጋር ተያይዞ የተለያዩ ነጥቦችን አንስተን ተወያይተን ነበር جبريل عليه السلام بسو مسلو الله سبحانه وتعالى بتلا يجزي لتلا يو لك لمريم من دم التوعينات لليلو نبياتوش نبياتوك عند الزهولة مثالي عند النبي الله إبراهيم عليه السلام ليلو ملأك جبريل ملكات شون إياك الله سبحانه وتعالى بقرآن الله أستاو سونال كزاوس فتمثل لها بشرا سويا مولو هنا وداتي هنا سو مسل أكال أفيت لفيتوا تدك أنا ويم مد الله سبحانه وتعالى ملائكون ملائكون نجلت أو مالتنا كزيه بروسس راسو የምንማራቸው ነገሮች ውስጥ አንዱ ይህ በዚህ መልኩ አላህ Subhanahu Wa መልእክተኛን በዚህ አይነት መልኩ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ሲያመጣውና ሲጠይቁ እንዲጠይቃቸው ሲያደርግ ነቢዩን ሰለላሁ የነገሩን ወይም የሚለዋወጡትን ነገሮች ምን ያህል ትኩረት ልንሰጥበት እንደሚገባም የሚያሳይ ሆኖ እናገኘዋለን እና እስካሁን ድረስ እየጠየቃቸው የነበረው አርካን ልእስላም ላይ ነው ቃለ አክብርኒ አን ልእስላም ቡኻሪ ላይ በተዘገበው ሐዲት ላይ አክብርኒ መልኢማን ካላቸው በኋላ ቀጥሎ አክብርኒ መልእስላም እስልምና የሚባለው ነገር ምንድን ነው ብሎ ከአንኳር ጥያቄ እንደጀመረና እኛም ብዙ የመማማሪያ ቦታዎቻችን እንደዚሁም የመመካከሪያ ስርዓቶቻችን በሙሉ አንኳር ጉዳይ ላይ እንዲያተኩሩ ተነጋግረን ነበር ከዚህ አንጻር ነቢዩ ሰለላሁ ላሁ ለ ወሰለምም በኢስላም ጉዳይ ላይ ሙስሊም ሰው በጣም ትልቅ ቦታ ሊሰጠውና በጣም ሊያስብበት የሚገባ የሆኑ ነጥቦች አላህም ስብሓን ተላ በቁርአን ላይ ያጠናከራቸውን ጉዳዮች እየጠቀሱለት ላኢላሃ ኢላላህ

عندن يلتداه سُنَّة شو بياسبق وشونات وشلي ياتكرونات شو السُّم نبيُّ صلَّى اللَّهُ عليه وسلَّم كشهادتين ويم كذي كلا إله إلا الله محمدُ رسول الله كم لوا حساب قتلو بدأم بأ الله بأ الله جار سبحانه وتعالى تلك بوتاعل لونا يسوليجن مسلم لسنة ويميتلو نجر بلو الله سبحانه وتعالى بنبيُّ أندبت نزوم نبيُّ صلَّى اللَّهُ عليه وسلَّم በመጣላቸው ቁርአን ላይ በጣም ከተንሰራፋው ትዕዛዝ ሁለተኛው አላ አንትመ ላ ትመ የሚለው ከአነጋገራቸው ቱም አላ የሚለው በአረብኛ ትም ማለት የተለያዩ ትርጉሞች አሉት ከትርጉሞቹ ውስጥ አንዱ በቋሚነት ልክ በአማርኛው ላይ እንደምንለው በቋሚ እንደውም ከአማርኛው ጋር በጣም የተያዘ ቃል ነው በቋሚነት አንድን ነገር መያዝን ያመለክታል በቋሚነት ምክንያቱም ያኔ ቱቂም ስለሚል ማለት ነው አቃመ ፉላኑን ስንል እንዲህ ቦታ ላይ አቃመ በምንልበት ወቅት በአረብኛው የአረብኛ ዘይቤ ላይ እዛ ቦታ ሰፈረ ማለት ነው ላይንቀሳቀስ እዛው ቦታ ላይ ቁጫ ማለት ነው ብዙ ጊዜ አቃመ ፉላኑን ፊ አምሪካ እንላለን በአረብኛ ምን ማለት ነው እከሌ አሜሪካ ሰፈረ ወይም አሜሪካ መኖር ጀመረ ስንል ያ ሰው በድንገት ወይም ደግሞ ዝም ብሎ ከሚያልፍ ሰውና እንደዚሁም ድንገተኛ አቀማመጥን ከሚቀመጥ ሰው የተለየ ነው ማለት ነው ስለዚህ በቋሚነት ሰላትን ያዘ የሚለውን ያስይዘናል ሁለተኛው ሌላ የአረብኛ ወትም አሰላ የሚለው ሰላትን ቀጥ አድርገህ ልትይዝ ነው ከሚለው ጋራ ወይም በቋሚነት ልትሰግድ ነው ከሚለው ሌላ ትርጉም ማንኛውም ቅየም ይባላል በሌላው አረብኛ አገላለጽ ቅየም ማለት በጣም ውድ የሆነ በጣም የምትፈልገው እና ቫሉል የምትሉት በእንግሊዝኛው ሁሌ እንዲኖርህ የራስህ እንዲሆን ያንተ ቢሆን ደስ የሚልህ አይነት ሀብቶች ማለት ነው በጣም ውድ እንደዛ አድርገህ እንድትይዘውም ማለት ነው ትርጉሙ ቅየም ይለዋል ቅየም ማለት አንድ በጣም እኔ ሊኖረኝ የሚገባ የሆነ ብዬ ነው የማስበው ነገር ነው ብዬ ከማስባቸው ነገሮች እንዲሆን ይፈለጋል ይሄና ሌሎችም ትርጉሞችን የያዘ በጣም ከባድ የሆነ ቃል ነው የተመረጠለት ወቱ ቂመ كذي بتج أماري الله سبحانه وتعالى سورة البقرة كذام ليلام بعد علي سل صلاة بيتشا وتقيم الصلاة و وقارقة بيتشا يتعازة يقرأ أن آياتوش كولة ماتو بلاي أنك أتسوش يوردو بات قدينو نبي صلى الله عليه وسلم بحديثات شولا إن دزاو لك أتر بات أم بمياتك كتملكو بات أهم بزو بزو بوتالاي إن دزاو يتناقر باتنو سلازي ሰላት ባለፈው ጊዜ ስናስታውስ ሰላት የምትለዋን ቃል ስለተነተንኩ ነው ዛሬ ቅያም ሚለው ላይ ያተኮርኩት ሰላት ከአላህ ጋር ስብ ወተላ የሚያገናኝን የሆነ የዱዓ ወይም የጥያቄ ከአላህ ጋር ሱብ ተ ጋር የምንገናኝበት የሆነ የመጠየቂያችን መስመር ነው ኮኔክሽናችን ነው ስለዚህ ያንን ያጣ ሰው በጠቅላላ ከአላህ ጋር ስብ ኮኔክሽን ወይም ግንኙነት እንዳጣ ይቆጠራልና በጣም ከባድ ሁኔታ ላይ ይወድቃል ሌላው ይህ ሶላት ከላኢላሀ ኢላላህ ሙሐመዱን ረሱሉላህ ከሚለው አንግል ጋራ ደግሞ እንዴት ነው ምናየው ባለፈው ላኢላሀ ኢላላህ ሙሐመዱ ረሱሉላህ የሚለው ለምን ተጣምረው መጡ የሚለው ላይ ስናይ ሁለቱ አንደኛው ከአላህ ጋር በተያያዘ ያለ ጉዳይን እያስተማሩን እያስታወሱን እንዴት ከአላህ ጋር እንደምትገናኝ የሚያገናኙን ዋናው ሰው ነቢይ ስለሆኑ ሁለቱ ተነጣጥለው የማይታዩ ናቸው ብለን ነበር ከሰላት ጋር በተያያዘም ሰላት የሚለው የአላህ ስብሓንሁ ወተላ ብቸኛ የሆነ ለማንም ለማንም የማናደርገው የሆነ የአላህ ስብሓንሁ ወተላ ብቸኛ የሆነ ወደ አላ ስብሓን ወተላ የምናደርገው ስራ ነው ግን ይህንን ስራ እንዴት እንደምንሰራው ግን ምን ያስፈልገናል ጋይዳንስ ያስፈልገናል መንገድ የሚያሳየን ሰው ያስፈልገናል ምክንያቱም ነቢዩ ላ ወሰለም የመጡት ይህንን ስራ ሊሰሩ ነውና ማለት ሊቱበይነ ለሁም ማ ኑዝለ እነሱ ላይ የተወረደውን ነገር ልታብራራላቸው ልትገልጽላቸው ነው እንዳሉት ስለዚህ ሁለተኛው ከአላህ ጋር ስብነሁ ላላ ላ ላ የሚለው ቃል እንደሚያያይዘን ሁሉ ሰላትም እንደዛው ከአላህ ጋር ኮኔክሽን ነው ካልን በኋላ ግን ያንን ኮኔክሽን አሁንም ከሙሐመዱን ረሱሉላ ላ ወሰለም ጋራ ለማያያዝ ግዴታ ምን ያስፈልገናል የነቢዩ ለ ላ ጋይዳንስ ያስፈል የእሳቸው መመሪያ ያስፈልገናል በዚህ በሰላቱ ጉዳይ ነ ስለዚህ ለዛሬ ባለፈው ጊዜ ቃል እንደገባሁት ላትን በምንሰግድበት ወቅት በጣም ወሳኝ ናቸውና ልናስብባቸው ይገባል ከምንላቸው ጉዳዮች አንደኛውና የመጀመሪያው ማንኛውም የሰላቱ ውስጥ ያለን እንቅስቃሴ በስማ በለው ወይም ሲሉ ሰማሁ ብዬ ላለሆነ ብዬ አይነት አሰራር አይደለም የምንሰራው የምንሰራው ይሄ ነገር በነብዩ ሰለላሁ ዐለይሂ ወሰለም ወይ በአላህ Subhanahu Wa ስለት በዚህ መልኩ ነው ምሰራው ብለን እያንዳንዷን እንቅስቃሴን ለምን እንደምሰራት ማወቅ አለብኝ ከዚህ አንጻር ነው ሁልጊዜ ግዜ ፋቲሃው ላይ ራሱ ውስጡ ሶላት በምንሰግድበት ወቅት የምንላት ቃላለች ቃል አለች ኢያከ ነዕቡዱ አንዱ ያ አተረጓጓም ስርዓት በዚህ ኢያከ ነዕቡዱ ወኢያከ ማለት አንተን እናመልክሃለን ማለት ነው እያ ከናዕቡዱ ግን አንተን ስናመልክህ ግን እኛ በራሳችን ወይ ወይም በራሳችን መንገድ አይደለም ስለማናቀው እንዴት እንደምናመልክ ስለዚህ ምን ያስፈልገናል ወእያ ከነስተይን ባንተው ደግሞ ይህንን አምልኮት እንታገዛለን ስለዚህ ይህንን የማምለክ ነገር ለመታገዝ የአላህ ጋር ስብን ተላ ሁለት ነገር ያስፈልገናል አንደኛው የምንታገዝበት ነገር ምንድን ነው ኃይል ያስፈልገናል ወገባችን መታጠፍ አለበት አይናችን ማየት አለበት ውዱ ቦታ ምናምን ሄደን ለማድረግ ሌሎችም የሚያስፈልጉን ነገሮች አሉ እነዚህን ነገሮች በሙሉ አላ Subhanahu Wa ሰጥቶናል ስለዚህ በዚህ ነገር ይሄን እንዳትነጥቀን እኔ Subhan ትናንትና አንድ እኛ የምንሰግድበት ቦታ ላይ መስጂድ ዳር ላይ ውጪው ላይ አንድ ሰው መኪና ውስጥ ይሰግዳል መኪና ውስጥ ይሰግዳል እንደዚህ እያለ ቂብላውም ወደዛ ነው ግን ወደ ቂብላውም አይደለም እየሰገደ ያለው እና ይሄ ሰው በቃ እዚ አካባቢ ነው የሚሰራው ግን የሚሄድበት የሚሰግድበት ቦታ ያለ ስላልመሰለው እዛው ጠገባችን ነው ላይ ትንሽ ደረጃ ወጥቶ እዛው ላይ በሩ ላይ ነው ሞ የቆመው እኔ ጨርሼ ከሰላት ስወጣ ነው መኪና ላስነሳ ስል እንዲህ ስል ሰላም ልለው እንደዚህ ሰላም ሊለኝ መሰለኝ መጀመራ እንደዚህ በደንብ እየሰገደ ከዛ ጠበኩት እስኪ ጨርስ በጣም ጠበኩት ከዛ ከጨረስን በኋላ ሄጄ አንኳኳሁትና መኪናውን አሰላሙ አለይኩም አልኩት ወአለይኩም ሰላም ወራህመቱላሂ እና እዚህ ጋርኮ መስጊድ ነው ይሄ ቤት ራሱ እዚጋ ጋር መስጊድ እና ሳታውቅ ከሆነ እዚ መኪና ውስጥ የምትሰግደው ብዬ ነው ስለው አቃለው መስጊድ እንዳለ አቃለው ግን ይሄ ሁለት ግሬ ፓራላል አልጭ ፓራላይዝ ነው አይደል አይችልም እግሬ ያው ድረስ በመከራ ነው ምገባው በሰው ተደግፌ ምናምን ከዛ በመኪና ነው ሄደው هذه ኒዕማ ሁላችንም ልናስበው የሚገባ አላህ سبحانه ወተላ ይሄን የመሰለ እግር ሰጥቶን በማንኛውም አክሲደንት ይሁን በሆነ ነገር ወይ በሽታ አምጥቶ ይሄን እግራችንን አልወሰደብንም ይሄ ትልቅ ለእኛ ትምህርት ነው ስብንላ ወካርገን ወይ በእግራችን በዚህ በሰጠን እግራችን አንዳንድ ጊዜም እንደውም ስፖርተኛነን ብለን እንደውም እየሮጥንም ሊሆን ይችላል በዚህ አ በሰጠን እግራችን ሰላት ያልፈን አንዳንዴም ይሄ እግራችን በፈጠረልን አ በሰጠን ጠንካራ ባደረገልን እግርና ሌላውን አካል በተሸከመው ይሄ አግራችን ሊሆን ይችላል ሄደን ማስያ ደሞ ሰራወንጀል ንሰራ በዛ በሰላቱ ሰአት ላይ سوچ گن لذينو الله سبحانه وتعالى يوم القيامة زاري لا الله سبحانه وتعالى ركوع ارجو بالو اي تشلوم مكناتهم دنيا الله ركوع ارجو بالو ان بيلو نبرنا بلو الله سبحانه وتعالى قال صوتا سلازي وك وقد كانوا يدعون الى الى السجود وهم بزي بدوني علي وهم سالمون سبحان الله وقد كانوا يدعون إلى السجود وهم سالمون من مالتنا بفيت سلامي يهلو مالت من أين شقر سايقت ماتشو غيرات هلو نقرات شو. الله سبحانه وتعالى يا ممتش نقر أدرقو الله شو ايه من أعلم نبارة؟ سجود أراد يقوم نبر لا الله قوم بس مالت أتقولوا منبره عت سجود لا الله سبحانه وتعالى سجود أرجو سبعلو قالوا ومن الرحمن وإلى الليل آيات لين من إنه ما إنه رحمن مطلون يلا له <applause> نهيه بتعم لأن مما ريانه سويت أن ذي عند لذيه ونبي صلى الله عليه وسلم سأل صلاة الجماعة سلم سألت كم من نجار وتشون نجار وتشوفت لو يعلمونه ما في النداء والصف الأول لأتوها ولو حبوا إلى النبي صلى الله وفي رواية أخرى يقول لستهم فيها سوج هي أذان سبال ويم أذان يمالة تك مسجد قبته يمجمع رأسه أذان بمدرج ويم أذان سبال قدمه مجنية مسجد لاي እናም አንደኛ ሶፍ ላይ ደግሞ ከተቻለ ማለት ነው መስገድ የሚባለውን ነገር ጥቅሙን ቢያቁት ኖሮ ጥቅሙን ቢያውቁት ኖሮ ሰዎች በእንፉቅቅም ቢሆን ይመጡ ነበር እየተንፋቀቁም ቢሆን ወይም ሰዎች ላይ ተንጠልጥለው ተደጋግፈውም ቢሆን ይመጡ ነበረ እንጂ ታምም ያለው እንኳን ወይም ሌላ ነገር እንኳን ብለው ዑድር አይሰጡም ነበር አሁን ግን እንኳን ሁለት እግር አደለም አራት እግር አለን መኪና አለን ከምን ፈልገው በላይ በፍጥነት የፈለግነው ሰዓት ላይ ለተለያዩ የዱንያ ጉዳዮቻችን ላይ መድረስ የምንችልበት ስለዚህ ይህ አላህ ስብሓናሁ ወተላ እንታገዝበታለን እያከ ናዕቡድ ወእያከ ነስተዒን ከምንላቸው ነገሮች አንዱ እያ ነስተዒን ስንል በአላህ ስብሓናሁ ወተላ በሰጠን አቅም ማለት ነው ይሄ እንትኖቻችን የሰውነት አካሎቻችን መተጣጠፍ መቻላቸው አንዳንድ ዑለማዎች ምን ይላሉ ይሄ የእንትኑም የሳይንሱንም የምኑም የቀማመሱ ደነ ዶክተር ዘግሉል ነጃር የመሳሰሉት አንድ ሰው ሰላት በሚሰግድበት ወቅት ከ360 ስልሳ ምናምን የሰውነት ጆይን ማለት መጋጠሚያዎቹ በላይ ይሰራሉ ይላል ይህን ሰላት የሚባለውን ለገል ለማድረግ ወገብ እግር ጣቶች ሁሉ ነገር ተጨማምሮ ማለት ይህንን ማን ነው እንዲንቀሳቀስ ያደረገው? አንዱን እንኳን የሆነ ነገር አላ ኮላፕስ እንዲያረግ ቢያረገው ወይ ቢቋረጥ ጎንበስ ማለት አንችልም ወገባችን አካባቢ ስንት ሰዎች ናቸው ስፓይን ኮርዴ ወይ ቃሳነሳ ወይ ምናምን አንዴ ተጎድቻለሁ ብለው እያየ ናቸው ቁጭ ብለው የሚሰግዱት ማለት ነው ወጣቶች ወይ ሲጫወቱ እግራቸው ተሰብሮ አንዳንዴ እግራቸው እንዴት ሆኖ እንደሚሰግዱ የምናያቸው ሰዎች አሉ አንዳንዴ ማለት እና ጭራሹን ደግሞ ይሄንና ከዚህም የባሰ ተልካሻ ምክንያት ደግሞ ፈጥረው የማይሰግዱም ሰዎች አሉ አላህ ይጠብቀንና ማለት ነው ስለዚህ ይሄ ነው አንደኛው እንታገዛለን ስንል በአላ ስብ ተላ ይህንን ኒዕመ ይሄን የሰጠህንን አካላችንን አላ የዋልከልንን ውለታዎች በሙሉ መሰረት አድርገን አንተን እናመልካለን ማለታችን ነው ስለዚ ህንን አትንጠቀን ነው አሁንም ሽክር እያረግን ነው ማለት ነው ኤኒሚንስ የሆነ ጊዜ እንደምንሰማው ሰው ሞተ ወጣት ሆኖ 4መ ሲሞላ ሰግዳለው እለ እለ ይሄን አውርቶ ሳይጨርስ መንገድ ላይ ሰሄድ መኪናው የሚገለበት ሰዋል የመሳሰሉት ስለዚህ ይሄ አንድ ነው በአካል አላ ስብ ወተላ እኛን የሚረዳን ነገር ነው እያከ ነስን ምንለው ሁለተኛው ነጥብ እያከ አይን የሚለው ማንኛውንም እንቅስቃሴ ቅድም ባልነው መሰረት አላ ቁርአን ላይ በዚህ መልኩ በዚህ መልኩ ብሎ ያነገረን ነገሮች አሉ

يا نبي صلى الله عليه وسلم من كطهرا كاسي جمرو بفيد كصلاة بفيد كنبرو قد إليه مكناتهم الله سبحانه وتعالى وإذا قمتم إلى الصلاة فاغسلوا وجوهكم وأيديكم من المرافق الطهور أو الطهور مفتاح الصلاة يا صلاة وأن أنا بلون النبي صلى الله عليه وسلم باستمارو تمسارت كطهارة جمرو والله يمي كحديث وجه عندنا بخاري لاي لمسالي عمدة الأحكام ذن كتاب باب الصلاة لي وي باب الطهارة ليس تعلمو عندي صحابة رضي الله عنهم انديت نبي صلى الله عليه وسلم بعد كروتي ملكة تفتشوا عندنا نجر ابن عمر لمسالي من الال. ابن عمر رضي الله عنه يا عمر الخطاب لجنه رضي الله عنهما كنت يوما على سقف حفصة رضي الله عنها حفصة مالت يا يعني نبي صلى الله عليه وسلم ባለቤት አንዷ ናት እንደዚሁም ደግሞ የኢብኑ ዑመር እህት ናት ሐፍሳ አንድ ቀን ይላል የሐፍሳ የእህቱ ቤት ማለት ነው የእህቱ ቤት ጣራ ላይ ሆኜ አንዳንድ ነገር እየሰራላት ማለት ነው ሆኜ ወደ ታች ስመለከት ነቢዩ ሰለላሁ ላሁ ወሰለም የሆነ ቦታ ላይ ጣራ ሲያደረጉ አየኋቸው ይላል ግን አየኋቸው ብቻ አይደለም እያለ ያለው ይህ ሰው ኢብን ዑመር وديت ان دزورو <applause> اكتا تشاون مالت ودى كعبان يزورو. ويس لكعبان وجربات شون يستو. سبحان الله انا مني لال كان مستقبل أو كان مستدبر الكعبة يلال كعبان لجربات شو سدت وين بالعكس وين قبلة ودا قبلة سدت واتشو حديث انا كذي حديث لي علماء شو انديت ودى قبلة زورو سو መጸዳዳት ይችላል አይችልም ወይ የሚለውን እያወጡ የተማር ነው ከዚህ ከኢብኑ ዑመር ንግግር ነው እና መጨረሻ ላይ ግን ምን አለ ያው ጣራ ላይ ሆኖ ስላያቸው በግርግዳ የተከለለ ቦታ ላይ ስለነበሩ ስለዚህ በግርግዳ የተከለለ ቦታ ከሆነ ወደ ቂብላ ቢዞርም ችግር የለውም ወይም ለቂብላ ጀርባውን ቢሰጥ ችግር የለውም ስለዚህ ወደ ቂብላ አትዙሩ የተባለው ምን ሲሆን ነው ባዶ ሜዳ ቦታ ላይ ሲሆን ነው يميلون علماء وشجري كذي حديث يوصلوا يم يستمرون ما إهين يهل. بلال بن رباح بزو حديث يا ورا. جن كورة حديث وشوست؟ كنت خلف النبي صلى الله عليه وسلم يوما نصلي. إيا سجدن كنبي صلى الله عليه وسلم جربا نبركن فرأيت لحية النبي صلى الله عليه وسلم يضطرب የነቢዩ ለ አላሁ ለ ወሰለም ፂማቸው ሲነቃነቅ ከኋላ ሆኜ አየሁት ይላል ገና ፋቲ ከመቅራታቸው በፊት ለረጅም ጊዜ ጸጥ ብለው የሆነ ነገር እያሉ ነበር ድምፃቸውን አጥፍተው ማለት ነው እና ምን ይላል ከኋላ ሆኜ የሆነ ነገር እያሉ እንደሆነ እርግጠኛ ሆንኩኝ ይላል ከዛም ከሰላት በኋላ ያ ኩንተ ተቁሉ ሸይአን ከሰላት በፊት ልክ ፋቲ ከመቅራትህ በፊት የሆነ ነገር ትል ነበረ ንገረኝ ምንድን ነው اللهم باعد بيني وبين خطاياي كما بعدت بين المغرب والمشرق ونقني من الذنوب كما ينقى الثوب الابيض من الدنس واغسلني بالماء والثلج والبرد نوم من ملو هندو أنا قالوا لهم كند زهاينه مالتنا. سلازي ملكوك نبي صلى الله عليه وسلم ايان داندوان دا نجر تامرن ويمن وسدات مالتنا. كطهارة قابتة ملكة اندزاو سيتو تشو سايكر عايشان يفرواتن نقروج عايشة قا رضي الله عنها قا يمتونا يا عايشة اسكي بالبيت الشن نبي صلى الله عليه وسلم اندزي اندزي تأييك إلن كطهارة قابتة هذا مكلاتهم اندان دقود داوش لا فروج لالنونا مالك نبي صلى الله عليه وسلم عايشان حفصان مساسلوت وطاتو تشون يا قبواتشو اندو مكنياتم يهونونا እነሱ ደግሞ ከነቢዩ ሰለላሁ ዐለይሂ የወሰዱትን በቀጥታ ለሴቶቹ ያስተምሩ ነበረ አንዳንዴም ሴቶቹን አደፋፍረው ጠይቂ አብሽሪ ዲን ነው ኢነላሁ ላ ይስተህይ ሚነል አላህ በሐቅ ጉዳይ ላይ እንድናፍር አያዘንም እያሉ እያበረታቱ ደሞ ራሳቸውም ይጠይቁ ነበር እንዲጠይቁም ሴቶቹን ያበረታቱ ነበረ። ስለዚህ ሁለተኛው የሰላታችን አተገባበር ሊመሰረት የሚገባው የሰላት አስፈላጊነቱን ሰላት የተወሰው ምን ይሆናል ምና የሚለው ነገር በስፋት አውርተነዋል ሁላችንም በጥባም ላይ ደጋግመነዋል የመሳሰሉት ስለዚህ ሁለተኛው ነጥብ ከሰላት አስፈላጊነት ቀጥሎ ሁሌ ሙስሊም ሊያስብበት የሚገባው ነገር የሚሰግድ ሰው በሙሉ ቤቱም የትም በአጋጣሚዎች ሱናዎችን የመሳሰሉን በሚሰግድበት ወቅት ግን እንዴት ነው የምሰግደው የሚለው ደግሞ ሁለተኛው በጣም ትልቅ የሆነ ጥያቄ ነው ስለዚህ ሌላው ወአቂሙ ሰላት ከሚለው አላ ስብን ተላ ሁልጊዜ እየደጋገመ በትቁርአን ላይ ነቢዩም ስ ለም ኢቃመት ሰላት ከሚለው ትርጉም ውስጥ የሚካተተው ሰላቱን ቀጥ አድርገህ ማለት ሁሉም ጉዳዮቹ ላት በሚያስፈልጋቸው ጉዳዮቹ በሙሉ ቀጥ አድርገ ገድ ትክክለኛ አሰጋገድ ስገድ ማለት ነው ትክክለኛ አሰጋገዱ ከሚባሉት ነገሮች ውስጥ ደግሞ አንዱ ينابيون صلى الله عليه وسلم من قد مكهتلو نو بصلاه غداي لا كزي هانصار يمجمراو مسلم صلاه ميبال نغر بيمياسببت وقت تلك بوثال يساطاو ميجباو طهران مكيلاتوم قدام ندال نو حديث لا ياللو الطهور مفتاح الصلاه طهاره بلو مالت يا صلاه ماقبياو قلف نو بلوحال سلازي عند سو አንድ ቤት ወይም አንድ መኪና ለመግባት ቁልፍ ያስፈልገዋል ቁልፍ ከሌለው አልገባም ማለት ነው። አይገባም ውጭ ነው ያለው ስለዚህ ወደ ሰላቱ ለመምጣት መጀመሪያ የጠሃራ ጉዳይ ያስፈልጋልና ጠሃራ ጉዳይ ላይ የተወሰኑ ወሳኝ የሆኑ ነጥቦችን መማማር ግድ ይለናል ኢንሻአላህ ሁኔታዎች ሲፈቅዱ እዚህ በሚቀጥሉት ሰዓት ላይ ስለ ጣሃራ የተወሰኑ ነገሮችን እናማማራለን ነገር ግን ዋናው ነገር ግን እንድናቀው የሚፈለግ ሁላችንም በጣሃራ ላይ ወሳኝ የሆኑ ነጥቦችን መማማር አለብን ምንም ሳናፍርና ምንም ሳንፈራ አንዳንድ ጊዜ ሰዎች በጣም ያሳዝኑኛል ምክንያቱም ከነፍሴም ጭምር አንዳንድ ጊዜ እድሜያችሁ ስት ነው ሲባሉ 5ሳስድስት ወይም 7ባሶስት ወይ ምናምን እያሉ ግን የሚጠይቁት ጥያቄ እድሜ ልካቸውን ሙሉ ያን ጥፋት እያጠፉ መኖራቸው ያሳዝናል በጣም ጥቂት የሆነች ግን ደግሞ በጣም ከባድ የሆነች ነገር ናትና ከመጠንቀቅ ከመማር አንጻር በጣም ቀላል ነው ግን ያን ነገር ባለመማራቸውና ያችን ጥንቃቄ ባለመውሰዳቸው ግን የተነሳ ግን የሚመጣው ጣጣ ግን ብዙ ነው እንደ አንዳንድ ወንድሞች ሀጅ ያደርጋል ሳይማር ሳያጠና በደንብ ስንት ሳይል እና ሀጅ ውስጥ በጣም ከባድ ስተት ይሰራና መቼ ነው የሚጠይቀው أروح بلان لا ينمي تايكو وده بيتوسي مللاس. هنديار جينا برجنندس نو هندازيتا اندي يك انس ايه فال. عندك زي كشخص سعيد كا كوش ولونا لبرن شخص سعيد أحمد مصطفى الله يحفظه. كاسات شو كحج لايك كوش ولونا الماجينو عشرة ولتين جوك انه النوت عون ويس عن نوت ايالن بلد بس ساعات لايمهلا. فمن تأخر في يومين فلا إثم عليه ومن تعجل فلا إثم عليه. أهم موت ات شالا شحجال كوال مين بال بس ساعات لايمهلا. መቶ እንዲ ሰዓት ላይ ከሚስቴ ጋር እንዲ እንዲያድርገ ነበርና እንዴት ነው ሐጅ ሲሉ ምን አሉ ምንም መልስ የላቸውም ሳቸው ያ ሐጅህ እንደሌለ ቁጠረው ሐጅ የሚባል አላረክም ግን አንድ ግመል ደግሞ ማረድ አለብህ ግዴታ ምክንያቱም ያረከው ጥፋት ስለሆነ እስከ እንደዚህ አይነት ጥፋት የሚሰራበት ሁኔታ አለን ግን ቢጠነቀቅ ወይ ቢያቃት ጉዳዩን ላያደርግ ይችላል ወይ ደግሞ አንዳንዴ አንዳንድ ጥፋቶች ምናልባት በዑዝር በጃህል በስተት ነው ምናምን ተብሎ የሚታለፉ አሉ አንዳንዶቹ ግን ነው በስተትም ቢሆን መድገም አለብህ ደግሞ ይባሉ ስተት ነው ግን አላህ አይጠይቅህም በቃ በመስራት ወንጀል ልክ አንድ ሰው በስተት መኪና ሰው ቢገጭ ማለት ነው ሰው የሆን ነፍስ አጥፍተሃል ትገደላለ ግን ቢሆንም ስተት ስለሰራ ግን የስተቱን ምን መደረግ አለበት ፊዲያ መክፈል አለበት ለዚህ ነው አላ ስብን ወመን ቀተለ ሙእሚናን ጠአን ፈተሪሩ ረቀበት ሙእሚነትን ወድየቱ ሙሰለመ አንድ በስተት አንድ ሙሚንን ሰው የገደለ ሰው ይሄ ነው ብሎ አላ ፍርድ ያስቀመጠበት ማለት ነው ስለዚህ አንዳንድ ስተቶቻችን አሉ የግድ ዓሊሞች ጋር ሄደን ታርመን መስተካከል አለባቸው አንዳንድ ስተቶቻችን ደግሞ በእስትፋር ነው የሚያልፉት የግድ እስትፋር አድርገን ማለፍ ያለብን ነገሮች አሉ ስለዚህ ይሄን ሁሉ የስተት አይነቶቻችንን ለማወቅ ግዴታ ምን ያስፈልገናል እንዲህ አይነቱ የመማማሪያ ሁኔታዎች በጣም ያስፈልገናል እኛም ደግሞ በተማርናት እዚች በምናቃት በተወሰነ ደረጃ ቤታችን ውስጥ ደግሞ ልጆቻችንን ልጅ ያውቃል ምናምን እያለን ምን ተዋቸዋል ሰባት አመታቸው ስምንት አመት 10 አመት ሆኖ ግን ነጃሳ በነጃሳ ሆኖ ሊኖር ይችላል ምንም ማያቀም የሆነ ሚሳተው ነገር ይኖራል ስለዚህ የግድ ማወቅ አለብን ማስተማር አለብን አሁን በተለያዩ ለምሳሌ በኖርማሉ ህይወታችን ላይ ብዙ ነገሮች ሰዎች ሲያስተምሩ እኮ ለራሳቸው እንኳን ሲሉ እዚህ ቦታ ላይ እንዳይቆሽሽ ሲፈልጉ እንዲህ ማድረግ የለብህም ልጁን ይሉታል አ እንደዚህ ማድረግ የለብህም እንደዚህ የተለያየ የህይወቱ ጉዳይ ላይ ይመሩታል ትምህርቱም ላይ እንደዛው ይሄም እንደዛው በጣም ልንመራበትና አቅጣጫ ልንይዝባቸው ከሚገቡ ጉዳዮች አንዱ የጣሃራ ጉዳይ ነው የጣህራ ብቻ አይደለም በጣም ይሄ አንድ የጣህራ በብ የሚለው ነው ሁለተኛ በሰላት ወሳኝ የሚባሉ ነገሮች በሰላት ላይ ግዴታዎች አርካኖች ናቸው የሚባሉ ጉዳዮች አሉ በሰላታችን ላይ ይህን ሰላት ሰላት የሚያሰኙት አለበለዛ ሰላት አይደለም ሚባሉበት ማለት ነው ይሄ ወደ ሰላቱ ደግሞ ከተገባ በኋላ ያሉት ና لمسالين إيه عند حديث مدك عن أنا لزيلين نبيه صلى الله عليه وسلم عند كان كصحابة أبروك وشولوان. عند الصحابي متى نا تجلي صلاة سجدة تحية المسجد ويملي لا صلاة سجدوا متى نا السلام عليكم على النبي صلى الله عليه وسلم وعليكم السلام اذهب فصلي فإنك لم تصلي على النبي صلى الله عليه وسلم من مالتنا ሂድና ስገድ አንተ አሁን በሰገድከው ሁኔታ አልሰገድክም አሉት ነቢ ለም እذሀብ ፈሊ ፈኢነከ ለም አልሰገድክም صቢዩ ረላ ምንም አይመልስም እሺ ያለና ሄዶ ተመልሶ መልሶ ሰገደ ስ አረሰግጃ ለው ምናም ብሎ መከራከር አልፈለገም ይሄ የነበረ አደባቸው ነሱ ይሄ አንዱ አላ ኩርንም ላይ የሚያስተምረን ነው ነቢዩም ለም ጋር አትማለሱ ምላሳቸውን አታስረዝሙ አንዳንድ ሰው አሊም አይል ከእኔ ትንሽ ታላቅ ነው አይል ሲመጣበት እንደፈለገ ያወራል ግን ይሄ ከምንማራቸው ነገሮች አንዱ የአንድ ከኛ በእውቀት የሚበልጠን ሰው በእድሜ የሚበልጠን ሰው ኢቭን ጓደኛችንም ቢሆን ማንም ሰው ላይ የአነጋገር ስርአት አለን አደብ አለን ከሁሉም ደግሞ በተለይ የዑለማዎች ላይ ማለት ነው እና መልስ እንኳን አልሰጣቸውም ነቢዩ እሺ ብሎ ሄደ ይላል ስብሓንላ ይሄ የምንማረው ነገር ነው ከዚህ ሐዲት ማለት ቀጥታ ሄዶ ሰገደ ልክ እንደ መጀመሪያው ማለት ሰገደና መጣ አሁንም ነቢዩን ስለ ላ አሰላሙ አለይኩም ይላል አሁንም ሲሉት ፈሰሊ ፈኢነከ ለም አሁንም አልሰገድክም ሂድና ስገድ አሉት ነቢ ሁለተኛ አሁንም ሄደ ከዛ አሁንም እንደዛ ሲሉት ሶስተኛ ከሶስተኛ በኋላ ምን አለ አንድ በልስ ሰጣቸውን ያ ረሱልላ አላቸው ለም አንቱ የአላህ ነቢይ ሆይ ከዚህ አይነቱ ሌላ ሰላት አላቅምኔ እኔ ጋ ያለው ሰላት ይሄ ነው እና ያ ረሱላ ላህ አሊምኒ አላቸው አሳውቀኝሽ እንዴት ነው የሚሰገደው ምንድነው ማደርገው ማለት አሁን ሁየአሁኑ ሰላት አልሰገድክም የተባልኩትን ሰላት ብቻ ነው ማቀው ላ አለሙ ረ ከዚህ ሌላ አላቅም አላቸው ምንድን ያሉት ነቢዩ ለ ቁጭ ኮጭበላሉት ኢ አረድተ ብለው ከመጀመሪያው ነገሩት ው አርገህ ምንብለ ጣህራን ጨራርሰ ከመጣህ በኋላ ሰላት ላይ ስትመጣ ፈከብር አሉት ነቢ ለም ተክቢራ አድርግ አላሁ አክበር በል ይሄ ለምሳሌ በጣም በቀላሉ ብዙ ወንድሞችና እህቶቻችን ከምናልፈው ነገር ሰላት ተጀምሮ ሰላት ውስጥ በምንገባበት ወቅት ተክቢራ ብዙ ጊዜእንረሳለን አንዳንዱ አጎንብሶ ነው በቃ እዛው ጫማውን ነው ገብቶ የሚቆመው እዛው ይሄ ጥፋት ነው ተክቢረት ልሕራም ቆመህ ነው ማድረግ ያለብህ ነው የሚሉት ይሄ ከአርካን ውስጥ በጣም ወሳኝ ከሆኑት ጉዳዮች ነው ቆመን አላሁ አክበር ሌላው ሌሎች ወንድሞች የምናስተላልፈው ነው ይሄም አንዳንድ በጣም ችግር አለብን የወገባችን የእግራችን የመሳሰሉት ብለው ቁጭ ብለው የሚሰግዱ ሰዎች አሉ ግን ከውጭ የመጡት ቆመው እየሄዱ ነው እና ወንበራቸውንም እንደውም በደም ተሸክመው ነው ስለዚህ ጥሩ ማለት ነው ጥሩ ነገሮች አሉ ማለት ነው የሚያሳዩ ጥሩ ጥሩ ነገሮች አሉ ግን ሰላቱን ራሱ ገና ሲጀምሩ ቁጮላ ጀምራል በዚህ አይነቱ ስርዓት ለምሳሌ ልክ አይደላችሁም ነው የሚላቸው ሰላቱ እንትኑ ፊቅሁም ሆነ ሐዲቱ ማለት ስለዚህ መሆን ያለበት የሚችለውን ነገር ቆሞ ማድረግ ያለበትና ቆሞ የታዘዛቸውን ነገሮች ማድረግ ስላለበት ቆሞ ነው አላሁ አክበር ብሎ ሲደክመው ነው ቁጭ ማለት ያለበት ምክንያቱም አዳሩራቱ ይላሉ ትቀደሩ ቢቀድሪሃ አንድ ችግር ኖሮበት አንድ ሰው ለዛ ችግር ተብሎ የሚፈቀድልህ ነገር ምንድ ነው የሚሆነው በዛች በችግርህ ላይ ልክ ብቻ ነው የሚቆመው አንድ ሰው በጣም ቢርበው አንድ ሰው በጣም ቢጠማው ለምሳሌ ሌላው ቀርቶ አጠገቡ ያለው መጠጥ ከምር እንኳን ቢሆን መጠጣት ይችላል ተብሏል ግን ስድስት ቢራ አደለም አዞ ነው በቃ ያላችሁን ያቺን የጠም የጥሙን ወይም ደግሞ ያቺን እንትኗን ጉሮሮን የሚያረጡበት ልክ እንደዛው በባዳ ጉዳይ ላይ በዒባዳ ጉዳይ ላይ የሆነም ነገር ላይ ግዴታ ሆኖብን የምናልፋቸው ነገሮች በዛ ልክ ነው የሚያልፉት እንጂ ብዙ ጊዜ የተለያዩ ህይወታችን ላይ እንደዛ ያጋጥመናል ይሄ ሰዎች ይቻላል በቃ እንዲ ነው ዑዝር ነው እያሉ ከዛ ውስጥ አንዱ በእንቅልፍ ባለፈው ጊዜ የተነጋገር ነው እድሜ ልኩን እየተኛ በእንቅልፍ ሱቢሁን የሚያሳልፈው አይነት ማለት እና ይሄ ዑድር ነው ይሄ ግዴታ ሆኖብኝ ነው ከአቅሜ በላይ ነው ምናምን እያል የምናልፋቸው ነገሮች ልክ አላቸው ዝም ብሎ የተተዉ አደለም ልክ ሌላው ነገር ላይ እኮ ልክ አድርገን ነው የምንኖረው አደል እንዴ ቤት አንድ ቀን እኮ ብትቀር እሺ ይላል ኮልሲክ ምናምን ብለ ብታምታታ እሺ ይለሃል ሁለቴ ሶስት ግን በሶስተኛው ግን የሆን ነገር ብትል አይሰሙሁም አደለም ማንም ይሄ ኖርማል ኖርማል ስለዚህ በዚህ ላይ ደግሞ አላህ ስብን ወተላ ነገር በጣም ከባድ ከመሆኑ አንፃር ጉዳዩን ሲሪየስ አድርገን ልንወስደው ይገባል ስለዚህ ሁለተኛው ኢሹ ሰላት ላይ ከምናስብበት ጉዳይ ነቢዩ ስ እንዴት ነው ያስተማሩት ይሄን ሰውይ ከዛ ውስጥ በጣም ትልቁ እያንዳንዷን ነጥብ ው የራስን የቻለ የፊቅ ህባብ ስለሆነና እያንዳንዱን ነገር መማራችን ትንሽ ጊዜ ሊወስድ ይችላል ግን እንዲሁ ግን በምናይበት ወቅት በአጠቃላይ እጠቅልል አድርገን ስናየው ይህ ሰሓቢ አንደኛ ሰላቱን በሚሰግድበት ወቅት አላሁ አክበር ብሎ ጀምሮ ከዛ ቁርአን መቅራት አለብህ የሆነ የቁርአን አያት ማሰማት አለብህ ራሰ መቅራት አለብህ አሉት ነ ፈቅረእ ማ ተየሰረ ሚን ልቁርን ያምን ማለት ነው በጣም በረጋ ሁኔታ በምታቀው አይነት ምትስለውን ነገር እያሰብክ عندنا كذي روتين يهون أستعجل من سكدي سوتش على الهولة بس أنا بتشاتش نسنسه الله أكبر يا كوال أتوماتيكالي ما يا كوال الحمد لله رب العالمين ولا الضالين آمين يا كوال أتوماتيكالي كذا قد تقول له قل والله أنا من أنت رتري لهم الله سبحانه وتعالى ولا فون أحد بتأم بفت أنا شو نيتها بتأم بتشم على كون نيتها كذا الله أكبر بلو سمع الله لمن حمد بلو ربنا ولك الحمد من عمله تاجنا سوفي أنت لاين ሱጁድ ላይ ነው ከዛ አላሁ አክበር የሚለው እዛው ነው ሱጁድ ላይ ነው ሁለተኛው አላሁ አክበር የሚንለው የት ነው ሱጁድ ላይ ነው ይሄ በተለምዶ ምንሰግዳት በጣም እየፈጠን የምንሰግዳት ሰላት ላይ በተለይ ቤታችን ብቻ ኢማሙ ሲኖር ያው ከኢማሙ ጭየት ይገዳል ኢማሙ ካሮጠ በስተቀር እኛ መሮት አንችልም ስለዚህ የአይነቱ ሰላት ነው ምንሰግደው ስለዚህ በጣም ከርቀት ሆኖ ወይ ከሆነ ቦታ ሆኖ የሚመለከተን ሰው ነው በደንብ የሚያውቀው እኛ አይታወቀንም ምክንያቱም በደንብ ሁሉን ነገር እያልን ነው ሮቲን ከዚህ አንጻር ሌላው ቀርቶ ወለሊን ሊን ምትለው ድምፅ አለች እኛ ጋር አሜን ቀጥሎ እንላለን ኢቭን ከኢማም ጋር እንኳን እየሰገድን በዚህ አንድ ምሳሌ ልሰጣችሁ ይችላሉ ምን ያህል ሰዎች በሮቲን ዝም ብለው የሚከተሉ እንደሆነ አንድ ጊዜ ሱረቱ አንዓም እየቀራሁ ነው ጁማ ሰላት ላይ جمعة صلاة الفاتحة قال وللضالين للضالين ألن ولاتشن امين ألن كذابها لكن فلما رأى القمر بازغا قال هذا ربي فلما أفل قال لا أحب ال... فلما أفل قال لئن لم يهدني ربي لأكونن من القوم الضالين سل قماش اسمه آمين ألن امين وا. ይሄ የሚያሳየው ምንድን ነው መጀመሪያ የሉም መጀመሪያም ወለዳሊን ስል አሚን የተባለው ታስቡ አደለም እህዲነ ስራጠን ሙስተቂም ምና የሚለው ነገር ታስቡ አደለም የለም እየሸጠን ነው እኛ ዛ ወይ ቀጠሮ አለው ያቺ ቀጠሮ ረፍዳለች አልረፈደችም እያለ ነው አንዳንዱ ሰው ወይ የሆነች ነገር አለችው እያሰል ወይ ቤት ውስጥ ችግር ውስጥ አለ ያ ችግር እንዲ ወይ ቢል የሚያወራርዳለ ያ ነገር ከፊ አለ ወይ ኢንሹራንሱን ንትኑን የምን እሱን በደንብ ይሰራበታል በሰላት ላይ ጥሩ የሆነች ምን መጠቀም ያደርጋታል ለሌላ ነገር ማሰቢያ ማጠፋ ጊዜ ማለት ነው ግን መሆን ያለበት ያ ሁሉ እዛ ውጭ ላይ ያለውን شجرو شاشنن الله سبحانه وتعالى جرن دار جلن من قد اندي مرا لن اهدينا الصراط المستقيم من الله نجرو شنو لوم كات من قد مرا لن تلانتنا <applause> زي لاي زي بوت علي بتر رجو خطبة علي خطب سادر سلا اخر الله سبحانه وتعالى مياسب سبسو من عال من عالو النبي صلى الله عليه وسلم من كانت الاخره همه جمع الله شمله عند يوم አኼራን ከሆነ እውነተኛ የሚያስብ ሰው ነገሮቹን ቦታ ቦታ ያስዝለታል አሉ አለበለዛ ግን ፈረቀ ላሁ ሸምለው ነው በሌላው ደግሞ አይ ጉዳዮቹን እንዳለ ይበትንበታል ነው ሚለ መሰብሰብ ከዛ ውስጥ አንዱ አይምሯችን ነው ስንቶቻችንን መማር እንፈልጋለን ልባችን አይሰበሰብልንም መሐፈዝ እንፈልጋለን አይሰበሰብልንም ልባችን ከባለቤቶቻችን ከመሳሰሉት ጋር ግንኙነታችን ጥሩ እንዲሆን እንፈልጋለን አይሆንልንም ከጓደኞች ጋር መሆን እንፈልጋለን መሆን ምንፈልገውን አልቻል መሆን መሆን እየሆነ ያለው ነገር ይምታታብናል ወይም ነው ለምንድነው ይሄ ከምናጠፋቸው የየለት ጊዜ ጥፋቶቻችን ነው ስለዚህ አንዱ ሰላት የሚባለውን ነገር በምናስብበት ወቅት ከአላህ ጋር Subhanahu Wa ኮንታክት አርገን ይሄ ሌላው ሌላው ሰራዎቻችን ላይ ከባለቤቱ ጋራ ከመሳሰሉት ከሌላም ከሌላም ካለው ችግሮች ጋራ በተያዘ ያ አላህ ያንን ነገር ፍታልኝ የምንልበት ሰዓት ነው ያ እንጂ ያንን ለመፍታት እዛ ቆመን የምንጥርበት ሰዓት አይደለም እንጂ አሁንማ ለአላህ ለምን መጣን ታዲያ ወደ አላህ እኮ የመጣ ነው ወደ አላህ ቤት የመጣ ነው እኮ ምን ፍለጋ ነው አላህን ስብሓን ወተላ ነገሮቻችን እንዲያሳምርልን ነው ግን እኛ አላህን ፊትለፊታችን አስቀምጠን ትተ ነው ኖ እኔ ራሴ እዚሁ እንደሚል ሰው ነው የሆነው ቆመን እንፈተዋለን ራሳችን ቁጭ ብለን ከሚከራከረውም ሰው ካለ ከእሱ ጋር ተከራክረን እንጨርሳለን እንዲህ ባልኩት ምንልበት ጊዜ አለ ይሄ ከነፍሴም ጭምር ሁላችንም የምንለው ነገሮች ናቸው ግን ከዚህ ዓለም አብረን መውጣት አለብን እንሻ አላህ ያውጣ ነው ስለዚህ نبي صلى الله عليه وسلم كبر قرآن كرال وتمت نقر النجر يجوك من على بات السب كارتوم ليوني شلال جن جاءك اقرأ نقر بتأمك مفتان ويتنسى على مقراة نومي أسائي ومالت. فلازي نبي صلى الله عليه وسلم اقرأ ما تيسر من القرآن كقرآن أست يا جرالهن كرال وتمبيو كزاس إركع ركوع درج كزاس فاعتدل ፈጥመእና ራኪን አሉት ነ መን ችን ተረጋጋ ሰውነት በሙሉ ቦታውን ያዝ ርኩ አድርገ ቦታ ይያዝ ሁሉ ሰውነት ሩኩ አርጓል ሚባልበት ማለት ነ ተኩ አርጓል ማለት የርኩዕ ላይ በዛ ላይ ተረጋግቶ ሩኩ ነው ተብሎ ይረጋ ከዛ በኋላት ቀናሲል እንደዛው فاعتدل قائما قومه دقم اندزا واعتدال ادرك قط ادرك بوتا سونا توتش بمولو بوتا تشوسكي قابلنا كزا الزالاي هنا نو ربنا ولك الحمد من اللو سمع الله لمن حميدا من اللو ربنا ولك الحمد كتش على أتنة الليل وشم ربنا ولك الحمد حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه آه اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد يميلوا دعوش ليلو تشمال يمي تشلون عطنتو كتالا يا ما جن اميلات النقر ايا وقات ودا الله سبحانه وتعالى سيلكاتنا ايا نقاقر الله سبحانه وتعالى يمهون سميتو ايا نقر ومهون اللبتنا كإمام مقابا ميساق دبت وقت اندزاو إمام, امام ميلون نجر يسمى ميكر نجر ልብ ባለማወቁ እየጨነቀው እንዴት ይሄን ነገር ሳላቅ ብሎ ትርጉሙን ለማወቅም እየጣራ የመሳሰሉት ማለት መሆን ያለበት እንጂ የግብር ይውጣ የግዴታ አይደለም ግዴታ በቃ ይህን ነገር ማድረግ አለብህ ስለዚህ ያን ነገር አድርጋህል በቃ ተገላገልኩ አይነት አይደለም የተገላገልኩኝ አይነት ነገር አይደለም መሆን ያለበት ስለዚህ ሁለተኛው ነጥብ ምን አሉት ነቢ صلى الله عليه وسلم ረጋ رغا مرغاغات ነገር ላይ እኛ انيا ነገር ላይ ጨመሩለት ማለት ነው ركوع ላይ በተለይ በተለይ ሰዎች ብዙ ጊዜ የምናጠፋው የትኛው ነው ركوع አድርገን ወደ ስጁድ ስንመለስ በጣም ከባድ ውስተት ሁለተኛው በጣም ከባድ ውስተት እንደዚሁ ከሁለት سجود በምናደርግበት ወቅት አንደኛውን ስጁድ አድርገን ወደ ሁለተኛው በተለይ እህቶች ሴቶቻችን በተለይ ብዙ ጊዜ እኛ የምናውቀው ሴቶች ሲባሉ እንደውም እንደዚህ ነገር ላይ ረጋ ብለው ሚስ መስገን ነው መሆን ያለበት አንዳንዷ ሶስት ድስት ጥጥድና የትኛው እንደበሰለ ምታስበው እዛ ሰላት ላይ ሆኖ ነው መሰለኝ ስለዚህ ልክ ሰላቱን እንደ ጉድ ታሯሩጠውና ድስቱ ላይ ግን በደንብ ተረጋግታ ትሰራለች እንዲጣፈጥ ምን ነገር ነው የምሰራው? ምን አይነት ነገር ነው ይሄ ማለት ለዱኒያ ያለን አስተሳሰብ ለዱንያ ለዚህ ያው ለማይረባ ነገሮች ሰላት የሚባለውን ነገር ዋሳኝ የሆነ ነገር እናጣ ለዚህ ነው ህይወታችን ራሱ ትርጉም የሚያጣው ለአላህ ትርጉም ያለው ነገር መስራት ስለማንችል ስለዚህ አንዳንዴ እህቶች ባሌ እንዲያረገኝ ባሌ እንዲሆነብኝ ምናምን ብላ መታ እኛ ጋ ወይ አንድ የሆነ ፈልጋ ወይ ዳ ፈልጋ ታለቅሳለች ወይ አንድ ሄዳ ምናም ትናገራለች እኔ ከሼክ ሐኑቲ ከተማርኩት ትምህርት አንዱ እንደዚህ ብለው የሚመጡትን ሴቶች በሙሉ መጀመሪያ ለአላህ ስብሓነ ወተላ ነግረሸዋል ወይ ይህን የምንትል ለአላህ አልቅሰሻል ወይ የራስሽንም ጥፋት አውቀሻል ወይ ሰላት የሚባለውን አብራቸ መስጊድ ራሱ የመጣችሁ ኮ ለሸክዋ ነው መስጊዱን አታቃውም አጣያቃ የመጣችው መስጊዱን ራሱ መቼ ነው ለችግሯ ጊዜ ብቻ ነው አንዳንድ ሰውም እንደዛ ኒካስ ያረግና ወይሞት ነው ይመጣው ከዛ ሊቀበር ልንሰግድበት ማለት ኒካስ ያደረግ ሸክ ይፈልጋል በጣም ይገርመኝ ይ ነው መስጊድም ይፈልጋል ይህ ጥሩ ነገር ነው ግን መሆን ያለበት ግን ህይወትም ስንኖር እንደዛው ከሚስቴ ጋር መጣው መስጊድ ላይ እሷ አደረሰችኝ እኔ ማደረስኳት አንዴ በቃ አሁን እንዲህ ቦታ ሱቅ እየሄድን ነው ግን ሰላት ስለደረሰ መጀመሪያ ሰላታችንን አብረን ንስገድ አይባባሉም ሰላት የሚባለው ላይ እንኳን አይተፋፈሩም ስለዚህ የአላህ ሀቅ ሲጣስ ዝም ምት ከሆነ ከዛ በኋላ ግን እንደ አጋጣሚ አይ የሆነች ቴክስት አየሁበት የሆነ ነገር አየው ብለሽ ከአላህ ጋር ያለውን ነገር ሲንድ ወይም ስትንጂ አብራችሁ ያላፈራችሁ አሁን ሌላ ነገር ላይ እንዴት ታፍራላችሁ ነው የሚሏቸው ስለዚህ የቤተሰቦቻችን ራሱ ህይወት መልካም እንዲሆን ከተፈለገ ከአላህ ጋር Subhanahu Wa ያለን የሰላት ላይ በተለይ ግንኙነት ሊስተካከል ይገባዋል በጣም በዚህ ጉዳይ ላይ ብዙ መሰራት አለበት ሚስት ባልን ፈጽሞ ሰላት የሚያልፈው ባል እንዳይሆን እንድትጨነቅ እንደዛው ሴት ባሏም ደግሞ እንደዛው ሴቷ እንዴት ጸላት ቢባል ዋጅብ አይደለም ሱና ሱና ራሱ ሰግዳቸዋል የተባብለው ሊመካከሩ ነው የሚገባው ለዚህ ነው የተደረገላቸው እንደነዚህ አይነቶቹ ባልና ሚስቶች ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ رحم الله امرانا عند ساون الله يمارو يا ساو ما نو قام من الليل ليلت ምንም يوم وانا واجب الصلاه على الفجر تنستو فصلى ركعتين تنستو لراسو ركعتين سجدو سيابقى كذا فايقظ اهله مستون دغمو تنشي يميل بالا بيتون تنشي نا دغمو انشي من نسجد يميل نو انا رحم الله يعني نياوس لا يرحمهم الله الله يطبق اي مراو مالك ندي مراو ميفلغوت نبي صلى الله عليه وسلم يزي عينتون سو كذا سياس نساتال فاين ابات الى النبي صلى الله عليه وسلم فاين ابات فإن أبت... فإن أبت... نضح على وجهها الماء أو في وجهها الماء إيه بجولاي وضوء أرغوي متابتن وها وين بجولاي وها في توان انبي كالش دقمو رجعت تيادة بقباتان لهم سنة لأو بالدي أمتن دفع باتش. يعني إيه من دنا فكر اند الزاو رحم الله امرأة اند الله ماراتي سيتوانم أندزا قامت من الليل لليت تقوم على صلت ركعت اللي راسها تسجد عليك كزاس بالوانم متكسك كسالك فإن أبا اندزا سبحان الله إيه أينتو يا إسلاميكي هنا بيتنا ميفلقه صلاة لي تناسو تناشي ما صلاة درسوا التباب لو أبروت مكاكرا وميسجدوا واندم منا اهتم اندزا <applause> نا واندم يو اهتي يون اهتي يو انجي أبرو اهتوا وي واندم يو እሱ ጌም ይጫወታል እሷ ፌስቡክ ላይ ታፈጣለች ሰላት እንስገድ የሚል የለም ቤት ውስጥ የሚያሳዝነው ደግሞ አፕሊኬሽኑ ላይ አዛን አለ የእሱ አዛን ይላል የእናትየው አዛን ይላል የአባትየው አዛን ይላል የሁሉም አዛን ይላል ሁሉንም የራስ ጉዳይ ይሉታል አላ ይጠብቀ ነው ወንድሞ አላህ ቁርአን ላይ ምንድን ነው የሚለው ፈላ ሰደቀ ወላ ሰላ እንትኖቹን ሲናገር ማለት ነው እነዛ مشركو تشوبة تام متفوي هونو من أحوالات شو وين بحرات شو مني من يمسل عليه ميلون سياس كم من الدنيا لو الله فلا صدق ولا صلى وي أونتنا حيا على الصلاة لا حول الله ولا قوة إلا بالله لا لم وي الله أكبر سبال ونتم الله أكبر نبالة على الشالم هن ما منك توتال على منم ولا صلى ما توم دجمو على سجدة عندهم بتقارانيو ثم ذهب الى اهله يتمطى الى الله سبحانه ودا بيت سبوچو كزيام هيدا الى الله هي بتلي صلاه ياسلفن دكمونال بلن ودا بيت من ندا سوچ اناسببت هينن ودا بيتاچن نداون نداونا هين اسبوت فلا صدق ولا صلى بدار الهجره بكونو يالفوكو وهم دغمو بيماس مسجد نوم يالفو وي بمنا يا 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 يوم مالك فلا صدق ولا صلى جوراچن لا ياقاچن هي ويم على علام منم التقبلوم اذانونم التسمعوا بليلا يقران ايات لا سوره المائده لا من ناديتم الى الصلاه اتخذوها هزوا ولعبا ودا صلاه سجدت سيطرو يعني نجر اند قلد اند فيز اند جاچا تايوتال معناتنا بقى اغنور كذا اسم الله سبحانه وتعالى فلا صدق ولا صلى ولكن كذب وتولى جراش عندهم اسواشم فيتونم ازرو هيدا ثم ذهب الى اهله ود بيتو الى الله ود بيتوم هيدو ثم ذهب الى اهله ود مستو ود بيت سبو هيدنا يتمطى الى الله. يتمطى مالت بعرمينيو مما تشيونا بوتا كمتو አንዳንዴ ስዕሉን ሳስበው ምን አይነት ሰው ነው ወገቡን በቃ ደክሞት ነው የመጣው የመሳሰሉት አረፍ ያደረጋል ማለት ነው ስለ ሰላት በፍጹም ከተቻለ እንደውም ቻናሉን ቀይር ይልኝል ሪሞት ደግሞ የግድ በእጁ ላይ ይዛል ያ አይነት ሰው ነው የተመጣ የሚባለው ምንም ነገር በቃ ደንታ አይኖረውም ለሰላቱ ثم ذهب الى የተመጣ የተመጣ ያ ኩራት የተሞላበት የሆነ እፎይ بقى ከሁሉ ነገር? ሰላሞንኩኝ የሚልበት ኢንክሉዲንግ ሰላት ከሰላቱን ጭምር ማለት ብሎ ጀርባውን የሚሰጥበትና የቺን ቴሌቪዥን እየከፈተ ከዛ በኋላ አይደክመው ቻናሎችን እየቀየረ ሲ ለመውራት ይመቸዋል ዛ ሳከርምምን ያሸነፈ ሊቨርል ምናምን እደዚ ጎላ ገባብ ያውራል ዛም ፍ ስለዚህ ይሄ የአላህ ስብ ተላ صلاة ميلون نجر سناسب إهين هلو نجروش وستو أكتن للناسب بتي قبل الله قدم يجمع كت حديث لاي نبي صلى الله عليه وسلم فاطمئن راكعا اطمئناني فاللقال قدائو قزي استأتي فاللقال للناسب بتي قبل سجود لاي قدائو تشين بمولو الله سبحانه وتعالى أساكا لين بلو دعا يميادر قبتي هنا مومنتنا تحكي الله يفكر الله سلازي يحكي مومنت لا تعطي لك በጦርነት ሜዳ ላይ እንዳለ ማለት ነው ይሄ ወኪ ቶኪ የሚባሉትን ወይም እነሱ የሚነጋገሩበትን ነገር በእጁ ይዞ ሊያመልጠው አይገባም አይደል ምክንያቱም መደድ ቢፈልግ አንድ ነገር እንዲመጣለት ቢፈልግ የዛኔ ቶሎ ብሎ ሀሎ የሚለው ማንን ነው ወደ ማን ነው የሚሸሸው ወደ አላ ስብን ስለዚህ ስራዎቻችን ላይ አላህ እንዲቀናልን እንዲያቀናልን ሱብሂ ሰላት ሰግደህ ጀመር ሰላት ምን ትሆናለን منم منم ميا تفاو جزيل لهم بكا صلاة سجن عم مستيك عصر ديك قال لك شو كذا كذاب وهلا جن من يهل يهلينا عرفت الله عن كذا كذاب وهلا دك مسرح لا يدمو الله توفيق يجمع ربته لهم ده زق ونات يعني نيته ك الله جار عصر نبت يا صلاة بمن سجد بتو وقت ظهرا عصرا مغربا عشاء كلهم تدا ما مروا على فونا جرب بتأم تكيد كانت نوميوتهم بتأم تكيد كانت يعني سبحان الله ስለዚህ ነቢዩ صለ ላሁ ሰለም እዚህ ላይ ሰውየውን በጣም ትኩረት ሰጥተው ከነገሩት ጉዳይ ይሄ ልቡን ለአላህ ሰጥቶ መስገድ ላይ እጥምእናን እርጋታ የሚባለውን ነገር ማድረግ ላይ ይሄ ወሳኝና ትልቁ ትኩረት ሰጥተውበት ያ የአካሉን እንቅስቃሴ በተመለከተ በሶስተኛና የመጨረሻ ንግግሬን ዛሬ የምዘጋበት እንደዚሁ ልቡ ከአላህ ጋር ስብሓን በተያያዘ فكر بلى هنيتا يمي سجدو كدب بلو يجبر يوتا يم يمن عينة سميت سايهون بكا الله جار سبحانه وتعالى هي أهون ياز كوبة تشنكات منا هولو جلجل بهي بيه يقرين أنتم بيت منام كسكز بيه, بيه, من كس كس بيه. ودا الله سبحانه وتعالى مزور ربة ساعات بلو بفكر الله سبحانه وتعالى لها درقو يقبال مكناتهم بلفو سلا لا إله إلا الله شروط سنمار علي قياد الله قا يا الله انت زاز ما فتس بلان من بلال الرضا والحب بلال رضا مودج المحبة لا الله سبحانه وتعالى بمحبان من وميقبة اهين سادر ما اجر السبي سلا يوم القيامة سنورا اهين نقروش يوم القيامة الله في تشي الدنيا تنشنات سلازي تشي عالكا كزاقن وانو الله قرآن لا إنما مثل الحياة الدنيا ከማ ን አንዘልናሁ የአንድ ጊዜ የዝናብ ተአምር ብቻ አድርጎ ነው የሚነግረን ይንን ዱንያን በሙሉ ማለት ዝናብ ሲዘንብ ማለት ነው በ ዝና አንዴ ዘንቦ ሲያቆም አንዴ ዘን ሲዘንብ አይኖርም አ አንዴ ዘንብና ይቆም አላል ያቺ የምትዘንበዋን ጊዜ ይመስልና አዕጀበ ነባትሁ አንዳንድ ካሀዲያን ያቺ በቃ ልክ ዝናቧ ባመጣችው ነገር ላይ ብቻ ፎከስ አድርገው ሁሉም ነገር ይረሳሉ ማለት ግን አላህ ያን እነሱ በጣም ፎከስ ሰጥተው ይሄ አረንጓዴ የተታለሉባት ብልጭልጭ ነገር አላህ ቢጫ ያረጋታል እያዩት ማለት ነው እንዲያጧት ያረጋል ፎል የሚባለው ይመጣል ከዛ በኋላ እንዳለ የሁ መ የል ጣማ ይላል አ ከዛ በኋላ እንዳልነበረ ያረገዋል በ ምንም እ እቺናት የዱኒያ ምሳሌ በቃ ምንም ከዚህ ሌላ የላት ምሳሌ ልና ግን የውም ልቅያማ የሚባለው ነገር ግን ከተነሳም በኋላ ያለው ግን በጠቃላይ ያ ነው ህይወታችን ብለን ምናስብ ከሆነ ይችኛዋ በጣም ትንሿ ነገር ቢዜ አድርጋን ለዚች ብለን ያንን በጣም ትልቁን አገራችንን ልናጣበት አይገባም ስለዚህ ያ መንፈስ ውስጣችን ሰፍሮ መሆን አለበት ለዛ ቀን በተዘጋጀ መንፈስ ሰላት መስገድ አለብን ከአላህ ጋር ስብተላ كسوغا يورون ين يالا بينين شجروش اندي فتالين سلازي الحمد لله رحمة مالك يوم الدين سانب كلهم نجر يا سب كنك خشوع مبالو الله سبحانه وتعالى قد افلح المؤمنون الذين هم في صلاتهم خاشعون النزا مؤمنين يهونو سوچ فلاح يوطو ناتشو سكسسفول ناتشو الله يوم القيامه ود جنة كم يهدوت سوچ ناتشو በቀኝ እጅህ ኪታብህን ውሰድ ከሚባሉት ናቸው ነገ የውመ መልቀያማ ጃሀንም ውስጥ ገብተው ለምነኩ ሚነል ሙሰሊን ከሚስ ከሰጋጆች አልነበርንም ከሚሉት አይደሉም ማለት እንደውም ጀነት ውስጥ ገብተው ማሰለከኩም ፊ ሰቀር ሌሎች ጓደኞቻቸው ወይም ሌላ ህዝብ አላህ ይጠብቅልን ጓደኞቻችንን ሌሎች ጀሀንም የገቡትን ሰዎች ምንሆናችሁ ነው ጀሀንም የገባችሁት ብለው የሚጠይቁ ማለት ነው يا سيتويشن لا ويم يا اينتو غوداي لا يا اينتو احوال لا اي عندن قد افلح المؤمنون الذين هم في صلاتهم خاشعون انزيا بصلاتاچو لاي وصلاتاچو لاي خاشع ينبروا خاشع مالت بعربنيا وسطو وسطو بالو يلب يلب مولو بمولو لا الله متازز يتنسى ليلاو كرتو سونتو منو منو ودا الله سبحانه وتعالى يتملس سو مالت خاشع مالت لذين عندنا العلماء وش لمثال من لالو اندو بازي مو بمنو مي يتجاوة اندازي مي سجد سو كاياتو خاشع على اللنبكة صلاة خشوع اندالي اللو مسكروا اللتي عندنا ساعات هي ايه يمي سجد كتروا اللبتا موبايلون يا يمي سجد እንደምንም ብሎ በየትም ቦታ ብቻ ብሎ ሞባይሉን ያያታል ምክንያቱም ምናልባት ቴክስት መቶለት የሆነ አያነበውም እኮ በእርግጠኝነት አያነበውም ግን ይሄን ያህል በሰላት ላይ ቢዚ የምንሆን ሰዎች አለ ለሰላት ያለን ለሰላት የሰጠነው ትርጉም ነው ይሄ የሚያሳየው ስለዚህ ሹዕ የሌለው ሰላት በሚሆንበት ወቅት ደግሞ አላህ ቁርአን ላይ ብዙ ቦታ ላይ የሙናፊቆች እነዚህ ያስመሳች ሰዎች ሰላትን ምን እንደሚመስል በገለጸ ሁኔታ እዛ ውስጥ ነው የምንካተተው

በምንሰራው በተለይ በሰላታችን ጉዳይ ላይ የእውነተኛ ሰዎች አላህ ያርገን አላ ወንድሞቻችንን እህቶቻችንን ሂዳያ ሰጥቷቸው ከኛው ጋራ መስጊዶቻችንን እየሞላን መስጊድ ጠበበን ሌላ ስራ እያልን የምንመካከርበት ያህል ሁሉ ሰው ወደ አላ ወደ ሰላት የሚመለስ አላህ ያርገው እንግዲህ እዚህ ላይ አቆመዋለሁኝ ትምህርቴን ጥያቄዎች ካሉ ላ ለጥያቄ ጊዜ አለን ስለዚህ ጥያቄዎቻችሁን እንላ አቅርቡልንና አቅርቡልኝ ጥያቄዎችን እንሻላ ደግሞ በምንመልስበት ወቅት ነጥቦችን እያነሳ እንወያያለን እንሻላ አላህ በሰማ ነውም በተናገር ነውም የምንሰራ ሰዎች አድርገን ወጀዛኩም ላሁ በአጠቃላይ እንግዲህ ዛሬ አላህ ስብሓን ወተላ ብሎ እየተማማርን የነበር ነው ሰላትን በተመለከተ የሰላትን አስፈላጊነት የሰላት ላይ ደግሞ በጣም ቦታ ሰተን للناس سبب تيمين قبو قد الله سبحانه وتعالى بملكام بترو ملكو صلاة تشون كمي سقدو سوى وصل اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته